አንደኛ እነዚህ እንትኑን አይተ ከሆነ ፒክቸሮቹን አይተ ከሆነ ወይንም ቪዲዮውን አይተ ከሆነ ፍለፊት የሰዎቹን ፊት በደንብ አታዩ። አንደኛ አይ ፌክ ማድረጊያው መንገድ ነው። ሁለተኛ ደግሞ ብዙ ጊዜ እነሱ የሚጠቀሙበት ስልት ሌላውን ለማሳሳት አሁን የያዙባቸው አካባቢዎች ላይ ወጣቱን ይሰበስቡና በተለያየ መልክ እነሱ ለማጮርበር ያስቀመጧቸው ዩኒፎርሞች አሉ። እነሱን ያለብሱና ከዛ እነዚህ የተማረኩ የኢትዮጵያ ሰራዊት ናቸው ይላል። የተማረኩ ጥቂት ሊኖሩ ይችላሉ። እነዛን ከፊት ያስቀመጣቸውና ያም ደግሞ በቃ ስክሪፕቱ የተጻፈ ምን ያለ ይሰጧቸውና እንዲህ ብለህ ተናገር ይሉታል። በዚህ መሰረት ነው እንጂ ከእንትን ጀምሮ ብዙ መጀመሪያ የተወሰነ ሰራዊት እዛው መቀሌ ምናምን እያሉ የተንቤን አካባቢ እዛ የተወሰነ የማረኩት አለ። ከዛ ውጪ በተለይም ከወንትም በፊት በኋላ ይሄ አይ ቆጥባቁ ምናምን በኋላ እንኳን ሰው አይደለም መሳሪያ ይህን ያህል ከማረኩ መሳሪያ አገኙ አለ። ያገኙት ነገር የለም። እና በዚህ እስከዚህ በአንድ ወር ጊዜ ውስጥ አንድ ሰው ሁለት ሰው አይኖርም ባይባል እንደዚህ ማስፍ የሆነ ነገር የለም፣ ፈጽሞ የለም። ውሸት ነው። የኢትዮጵያ መከላከያ ሰራዊት ከነ ሙሉቁ መናው ነው ያለው። በሁሉም መስክ ኮላፕስ ቢያደርጉ ኖሮ የኢትዮጵያ መከላከያ ሰራዊት የታጠቀውን ዘመናዊ መሳሪያ ይወስዱ ነበር። አሁን የመሳሪያ አቅማቸው ደካማ ነው፣ የለም። የመሳሪያ አቅማቸው ተመቶባቸዋል። የኢትዮጵያ በሁሉም ግንባር ያለው የኢትዮጵያ መከላከያ ሰራዊት ከነ ሙሉ የሰው ኃይሉ ከነ ትጥቁ ነው ያለው። ኢቭን ክሳራው እንኳን ከወሰድ ከአንድ ለ30 ነው። ከእኛ አንድ እንትን ካለ ከነሱ 30 ነው። ክሳራውን እንኳን ከተመለከትክ ማለት አሁን ውጭ ሚዲያዎቹ የፕራይም ሚኒስትሩን መሄድ ተከትሎ እንዴት ይሄ የኖቤል ተሸላሚ እንደዚህ የሆነ በሚል የሚያናፍዙት ወሬ አለ። ጥያቄው ምንድን ነው? ባራክ ኦባማ የኖቤል ተሸላሚ ነው፣ ግን በኢራቅ ላይ ማን በተለያዩ በሊቢያ ላይ ያን ሁሉ ያውም ሀገሩ ያልሆነ የሀገር ውስጥ ከሀገሩ ወጥቶ ሌላ ሀገር ጣልቃ ገብቶ ስለ ባራክ ኦባማ ማን ተናገረ? አፍጋኒስታን ላይ እነሱ ኖቤል ተሸላሚ የሆነ ወይም ሲያደርጉ ማን ተናገረ? ሌላ አካባቢ ማን ተናገረ? ስለዚህ የሚዲያው የእኛ ነው ሰው ኖቤል ተሸላሚ የሆነው ሀገሩን ለማዳን ሲንቀሳቀስ እንዲህ ያሉ፣ በሌሎች ደግሞ የኖቤል ተሸላሚዎቹ ይህን ሲያደርጉ መቼ ተናገሩ? ከዛ ውጭ እኛ በእኛ ሀገር በእኛ በታሪካችንም በእሴታችንም ከሁሉ በላይ ኢትዮጵያ ናት። ሁሉ ነገር ከኢትዮጵያ በታች ነው።